ሰላም ጤና ይስጥልኝ። ክቡራና ክቡራት እንደምን አላችሁ? ዛሬ ይዤላችሁ የመጣሁት የማይክሮሶፍት ወርድ መሰረታዊ መተግበሪያዎችን እናያለን ማለት ነው። እነዚህ በጣም ቀላል የሚመስሉ ነገር ግን ብዙ ሰዎች በአግባቡ የማይጠቀምባቸውን መሰረታዊ ቱልሶች እናያለን ማለት ነው። ለምሳሌ ከሆም እንጀምራለን። እንግዲህ ሆም ላይ የተለያዩ እንትኖች አሉ። እንደዚህ ጽሁፍ ስታይሎችን መቀየር እንችላለን፣ የምንፈልጋቸውን እንደዚህ ቁጥራቸውን፣ ፎንት ሳይዝ ከፍ ዝቅ ማድረግ እንችላለን፣ የፎንት ስታይል መቀየር እንችላለን። እንደዚሁም ኬዞችን አፐር ኬዝ፣ ሎወር ኬዝ፣ ሴንተንስ ኬዝ በማድረግ ማስተካከል እንችላለን። እንደዚህ የተለያዩ እንትኖችን ማቅለም እንችላለን። ጽሁፍ ቀይ ጥቁር ማድረግ ይቻላል። መሀል አንድን ጽሁፍ መሀል ላይ ዳር ላይ እንዲሁም ከዳር እስከ ዳር ሙሉ ማድረግ ይቻላል ማለት ነው። ልክ እንደዚህ የተለያዩ ቡሌቶችን መጠቀም ይቻላል። እዚህ ጋር ሮማን ነበርና በአልፋቤት ማድረግ ይቻላል። ልክ እንደዚህ ገባ እያሉ የሚሄዱ እንትኖችንም መጠቀም ይቻላል። እንደዚህ ፔንተሮች አሉ፣ ቲም ከለር ማለት ነው። ይሄው በላይን ስፔስ መካከል ኮመን 1.5 ነው። የተለያዩ ጋፖችን ማስቀመጥ እንችላለን ማለት ነው። ቦርደር ላይኖች እዚህ ጋር ሌፍት ና ራይት ቦርደር፣ ዊዛውት ቦርደር፣ የተለያዩ ላይኖችን ጭምር ማድረግ ይቻላል። ሌላው በጣም ወሳኝ የሆነው ነገር ሳይንሳዊ የሆኑ ስራዎች ላይ በተለይ ርዕሶችን ሄዲንግ ዋን፣ እንደዚህ አርዕስት የሆኑ ነገሮችን ሄዲንግ ቱ፣ ሁለተኛ አርዕስት የሆኑትን ሄዲንግ ስሪ እያሉ የተለያዩ እስከ መጨረሻ ድረስ በቅደም ተከተል ማስቀመጥ ይቻላል ማለት ነው። አሁን ሄዲንግ ዋን ጎላ ብሎ እንዲቀመጥ እዚህ ጋር ካደረግ ነው ቀጣይ ነጥብ አንድ ነጥብ ምናምን ብንል ሁለተኛ አርስት አድርገን ሄዲንግ ቱ ማድረግ ይቻላል ማለት ነው። ይሄ መጨረሻ ላይ ቴብል ኦፍ ኮንተንት ስናወጣ በቅደም ተከተል እንዲቀመጥ ያደርግልናል። ይህን ሳንሰራ የምንሄድ ከሆነ በጣም አድካሚ ነው የሚሆነው። ቴብል ኦፍ ኮንተንት ለማውጣት ማኑዋል ሊሆንብን ነው ማለት ነው። ስለዚህ እዚህ ጋር ያሉ ነገሮችን በአግባቡ ከተጠቀምን በቅደም ተከተል ቴብል ኦፍ ኮንተንት ስናወጣ በቀጥታ አውቶማቲካሊ መምጣት ይችላል ማለት ነው። ሌላው አንዳንድ ስፔሊንጎች ኦር ሳምቲንግ ወርዶች ሲጠፉን እዚህ ጋር ሰርች ማድረግ ይቻላል። ወደ ኢንሰርት ሜኑ ስንሄድ እዚህ ጋር ከቨር ፔጆች ማስቀመጥ ይቻላል። የተለያዩ ከቨር ፔጆች አሉ። ብላንክ ፔጅም እንደዚሁ ፔጅ ብሬክ መጠቀም ካስፈለገ ቴብሎች እንደዚህ ማስቀመጥ እንችላለን። ፒክቸሮችም እንደዚሁ ማስቀመጥ እንችላለን። ሌላው በጣም አስፈላጊ የሆነው ነገር የተለያዩ ሼፖችን እንደዚህ ላይኖችን ዲያግራም በምንሰራበት ጊዜ መጠቀም እንችላለን ማለት ነው። እንደዚህ ከለርዋን መቀየር ይቻላል። ሽፍትን ተንጭነን በምንሰራበት ጊዜ ቀጥ ያለ መስመር ትሆናለች፣ እንደዚህ አትወላገድም ማለት ነው። ወደ ኢንሰርት ስመለስ እዚህ ጋ ስማርት አርት የምትባለዋ ነገር የምንፈልጋቸውን እዚህ ጋ የተለያዩ ዲያግራሞች ስናስቀምጥ፣ ለምሳሌ ሳይክል ብመርጥ ልክ እንደዚህ አይነት ሳይክሎችን ማስቀመጥ ይቻላል ማለት ነው። እነዚህ በጣም ወሳኝ ነገሮች ናቸው፣ ደስ የሚሉ ነገሮች ናቸው። በተለይ ፕሬዘንቴሽን ዶክመንቶች ቀለል አድርጎ ለማስቀመጥ በምንፈልግበት ጊዜ ያስፈልጉናል፣ በጣም ወሳኝ ናቸው። ቻርት እንደ ሂስቶግራም፣ ላይን፣ ፒያ ቻርት፣ ባር ቻርት የፈለግነውን ነገር መጠቀም እንችላለን። ኮመንሊ ብዙ ስለማንጠቀመው ይህንም ለማስታወስ ያክል ነው። ስክሪን ሹትም እንደዚሁ እዚህ ጋር ስክሪን ሻት አድርገን መውሰድ እንችላለን። በጣም ወሳኝ ነገር እዚህ ጋር ሃይፐርሊንክ ነች። ሃይፐርሊንክ ላይ ቪዲዮን ጨምሮ የምንፈልገውን ማንኛውንም ነገር ኢንተርሊንክ በማድረግ
ቀጥታ ከፍተን ማሳየት እንችላለን ማለት ነው። ለምሳሌ ይህን ነገር ወርድ ጽሁፍ ነው አክቹዋሊ ባስቀምጠው ልክ እንደዚህ ያመጣዋል ማለት ነው። ቅርታ እዚህ ጋር አላስቀምጠው መሰል። ለምሳሌ እዚህ ቲክ ላርግለትና ሃይፐር ሊንክ ብዬ ጀስት እንደዚህ ባደርገው ይችን ጽሁፍ እዚህ ጋር ቁጭ ያረጋል። ልክ ፕሬዘንቴሽን ኦር በማንኛውም ሰዓት ሪመምበር ማድረግ በምፈልግበት ጊዜ ራይት ክሊክ አድርጌ ኦፕን ሃይፐር ሊንክ ስለው ይህን ዶክሜንት ሪፈር አድርጎ ያመጣልኛል ማለት ነው። ይሄ ዶክሜንት አሁን ያለበት ቦታ ከተቀየረ ግን ሰርች ሲያደርግ ስለማያገኘው መቀየር የለብንም ቦታውን፣ ይሄ እንዳንቸገር ለማለት ያክል ነው። እዚህ ጋር የተለያዩ አርቶች አሉ፣ የጽሁፍ ስታይሎች መቀየር ይችላል። ፉተር አለ፣ ሂደር አለ፣ መቀየር እንችላለን ማለት ነው። እንዴት ኤንድ ታይም ማስቀመጥ እንችላለን። በተለይ ፓወር ፖይንት ፕሬዘንቴሽን ላይ ይህን ማስገባት ሊያስፈልግ ይችላል። ወርድ ግን ያን ያለም ላያስፈልግ ይችላል። የተለያዩ ኢኩዌሽኖች አሉ። እዚህ ጋር ቀጥታ ከሌሉ ሰርትን ኢኩዌሽን ብለን ልክ እንደዚህ ፍራክሽኖችን ማስቀመጥ እንችላለን ማለት ነው። ዲፈረንሻል ኮንዲሽኖችን ፓርሻል ዲፈረንሻል ማስቀመጥ እንችላለን። ይኔ ያው ሌላው በጣም ወሳኝ የሆነው ነገር ወደ ነበርኩበት ለመለስ እና ፔጅ ነምበር ነው። ፔጅ ነምበር በምንሰጥበት ጊዜ መጀመሪያ ሪሙቭ ፔጅ ነምበር እንለውና ቀደም ሲል የነበረውን ስታይል እንቀይራለን። ከዛ ፎርማት ፔጅ ነምበር ልክ እንደዚህ ሮማን ነምበር ላይ ነው ያለው። ስታርት አት ዋን ከፈለግ አት ዋን፣ አቱ ከፈለግ እንደዚህ አቱ ማድረግ ይቻላል። እንዲሁም ኮንቲኒስ ፍሮም ፕሪቪየስ ሴክሽን ማለትም ይቻላል። ልክ ሮማን ነምበር እንደጨረስን ደግሞ አረቢክ ነምበር በምንፈልግበት ጊዜ ልክ እንደዚህ ማድረግ ይቻላል። ከዛ ውጭ ኤቢሲዲ እነዚህን ላቲን ወርዶች ማስቀመጥም ሲፈለግ እነዚህ የኔጌቲቭ ቁጥሮች ወይም ደግሞ ድፍን ቁጥር አለም እኔያው የተለያዩ ቁጥሮችን ማስገባት ሲፈልግ እንደዚህ መጻፍ እንችላለን ማለት ነው። ይህን ከመጻፋችን በፊት ግን ፔጅ ነምበር ላይ ፔጅ ብሬክ በጣም ወሳኝ ነገር ነው። ስለዚህ ፔጁን ብሬክ ማድረግ አለብን። ለምሳሌ እንደዚህ እናረግና ኔክስት ፔጅ እናረገዋለን። ይህ ኔክስት ፔጅ ካረግ ነው የመጀመሪያው ፔጅና ኔክስት ያልነው ኢንዲፐንደንት ወይም ደግሞ የተለያዩ ፔጆች ናቸው ብሎ እንዲያስብ እናረገዋለን ማለት ነው። ከዛ በኋላ ነው የመጀመሪያውን ሮማን ነምበር ሰጥተን ቀጣዩን ለብቻ ደግሞ ሌላ ቁጥር መስጠት የምንችለው ማለት ነው። እዛ ላይ ሊንክ እንዳያረግ ለምሳሌ እንደዚህ ከሆነ ፔጅ ነምበር በምንሰጥበት ጊዜ ሊንክ እንዳያረግ ቼክ ማድረግ ይኖርብናል ማለት ነው። ኦኬ፣ ሌላው ወደ ዲዛይን በምንሄድበት ጊዜ የተለያዩ ዲዛይኖች አሉ። እዚህ ጋር ቴሞችን መርጠን በምንፈልገው ስታይል ማዘጋጀት እንችላለን ማለት ነው። ፔጅ ከለር መቀየር እንችላለን። ፔጅ ቦርደር እንዲሁም የምንፈልገውን ቦክስ ሻዶው ኤኒ ስሪዲ ጭምር ማድረግ እንችላለን ማለት ነው። ዋተር ማርክ ደግሞ ኮንፊደንሻል ድኖ ኮፒ ሰምቲንግ ሌላም ከስተም የሆኑ አዘጋጅተን ማስገባት እንችላለን ማለት ነው። እነሱንም እዚህ ላይ መጠቀም ይቻላል ዋተር ማርክ ላይ። ኦኬ፣ ወደ ፔጅ ሌአውት እንሂድ። ፔጅ ሌአውት ማርጅኖችን ማስተካከል ይቻላል። ናሮ፣ ሞደሬት፣ ዋይድ እንደምንፈልገው ኮመንሊ ኖርማል ነው የምንጠቀመው። ኦሪንቴሽን ላይ ላንድስኬፕ እና ፖርትሬት ማድረግ ይቻላል። ይህም በምናደርግበት ጊዜ ለምሳሌ ፖርትሬት ቀጥሎ ላንድስኬፕ እንዲመጣ ከፈለግን ፔጅ ብሬክ ማድረግ አለብን በዚች። ከዛ ኢንዲፐንደንት ይሆናሉ። የሚቀጥለውን ላንድስኬፕ ማለት እንችላለን። ቀጥሎ ደግሞ አሁን
ፖርትሬት እንዲመጣ ከፈለግን አሁንም ብሬክ ማድረግና ማዘዝ ያስፈልጋል። አለበለዚያ ኢንዲፔንደንትሊ እንዳይንቀሳቀሱ ስለሚያደርግ ብሬክ የሚለው ነገር በጣም ያስፈልጋል ማለት ነው። ላይን ነምበሪንግ ያው ከፈለግን ማድረግ እንችላለን። አይ ፊኒሽን ሌፍት እና ራይት ኢንዴንት የሚባሉ ስፔሲንግ አፐር ኤንድ ሎወር ቢፎር አፍተር ራይት ሌፍት ማድረግ ይቻላል እንደፈለግን ማለት ነው። እዚህ ላይ ሳይዙ የፔፐሩ ሳይዝ ኤፎር ኤስሪ እንደፈለግን መርጠን ማስተካከል እንችላለን ማለት ነው። ሪፈረንስ ላይ ቴብል ኦፍ ኮንተንት ነው። ቴብል ኦፍ ኮንተንት እዚህ ጋር የተለያዩ ቴብል ኦፍ ኮንተንቶች አሉ። የምንፈልጋቸውን ስታይል መምረጥ እንችላለን። ለምሳሌ እዚህ ጋር ያለውን ባሳያችሁ፣ ይህ ቴብል ኦፍ ኮንተንት የተወሰነ ኤዲቲንግ ተደርጎበት ማስተካከያ ቢኖረው ልክ እንዲህ እንመጣና ወይ እንደ አዲስ ሙሉን መቀየር እንችላለን። አለበለዚያ ደግሞ እዚች ጋ ብቻ ክሊክ አድርገን አፕዴት ፔጅ ነምበር ሆንሊ ኦር አፕዴት ኢንታየር ቴብል የሚለውን የምንፈልገውን መቀየር እንችላለን። ፔጅ ነምበር ብቻ ከሆነ ቀጥታ አፕዴት ፔጅ ነምበር ሆንሊ በሚል አፕዴት ማድረግ እንችላለን ማለት ነው። ስለዚህ ከዚህ በኋላ ማኑዋሊ ፔጅ ነምበር በአጠቃላይ ቴብል ኦፍ ኮንተንት ማውጣት የለባችሁ ማለት ነው። በጣም ልዩነት ያመጣል። አውቶማቲክ ነው መሆን ያለበት። እዚህ ጋ የቀረ በጣም ወሳኝ ነገር ሳይቴሽን ምናምን ኢንተግሬት ወይም ደግሞ ኢንተርሊንክ በማድረግ የሚሰሩ ስለሆኑ እነዚህን አልፋቸዋለሁ። አፕዴት ቴብል ዘኢንታየር ማድረግ ነው። ኦኬ ወደ ሜሊንግ እንሄዳለን። ሜሊንግ ሜል አዘጋጅተን ሪሲፕታችን ፈልገን አታች በማድረግ ይቅርታ መላክ ነው። ምንም አዲስ ነገር የለው። ኢንቨሎፕ ማዘጋጀት እዚህ ጋ ይቻላል። ሪቪው ላይ ስንሄድ ስፔሊንግ ግራመሮችን ቼክ ማድረግ ይኖራል። ትራንስሌት ማድረግ ይቻላል። እንደዚሁም ደግሞ ላንጉጆችን መምረጥ ይቻላል። አሰች ሲጋ ወርድ ካውንት ነው ቤዚክ የሆነው ነገር። ለምሳሌ ይህ ዶክሜንት ብናይ 40 ገጾች ወርዶች ወደ 9353 ካራክተር። ካራክተር ማለት እንግዲህ እያንዳንዷ ወርድ ሳይሆን ሆሄ የምንለው አይነት እና ምልክቶችን ጨምሮ ማለት ነው። ከስፔስ ጋር አሚን ስፔስ ሳይኖር ወደ 53901 ስፔስ ሲኖር ደግሞ 63000 ቤት ይገባል ማለት ነው። ፓራግራፍ 574 ላይን 1258ን ይዟል ማለት ነው። ይህ በጣም የምርምር ስራ ላይ አስፈላጊ ናቸው። ምክንያቱም በቁጥር ሊሚት ተደርጎ ስለሚሰጠን አርቲክሎችን በምናሳትበት ጊዜ፣ የመመረቂያ ጽሁፎችን በምናዘጋጅበት ጊዜ ይህ ነገር በጣም ያስፈልጋል። ወርድ ካውንት እንዳትረሱ ለማለት ያክል ነው። ሌላውና ወሳኙ ነገር ቪው ነው። ቪው ላይ ሪድ ሞድ ማየት እንችላለን። ሩለር ሩለር እዚህ ጋር ቲክ በማድረግ ዳርና ዳር ያለውን ለምሳሌ ወደዚህ ሽፍት ማድረግ ብፈልግ ሩለሯን ካልነካዋት ሽፍት አያደርግልኝም። ስለዚህ እዚህም ጫፍ አንዳንዴ ወደ ውስጥ ተደብቆ ያስቸግረናል። ስለዚህ ሩለር የምትለዋን በማብራት ማስተካከል ይቻላል። ግሪን ላይን እንደዚሁ በተለይ ግራፎችን በምናነበት ጊዜ እንደዚህ ቲክ በማድረግ መጠቀም እንችላለን ማለት ነው። በጣም ወሳኝ ነገር ነው። በአጠቃላይ ማይክሮሶፍት ወርድ ብዙ ነገሮችን ይሰራል። በአግባቡ መጠቀም አለብን። ቋንቋዎች የተለያዩ ቋንቋ እንትኖች ስለሚኖሩ እዚች ጋር መተን የአማርኛ ፎነቲክስ ለምሳሌ ሁለተኛዋ ማለት ነው እንግሊዘኛ እዚች ጋር ይቻለች ፓወር ግዝ በመጫን በአማርኛና በእንግሊዘኛ መጠቀም ይችላል። ሌሎች ቋንቋዎችንም እንደዚሁ ፕሮግራሞችን አፕሎድ በማድረግ ኮምፒውተሩ ላይ መጠቀም ይችላል ማለት ነው። ሰብስክራይብ ያላደረጋችሁ ጎማቲውን ሰብስክራይብ አድርጉ። ስለተከታተላችሁ እናመሰግናለን። ሀሳብ አስተያየት ያላችሁ ኮሜንት ቦክሱ ላይ አስገቡ። ቻው ቻው።